ማስታወቂያ የእግዚአብሔር ሰው ነቢይ ኤርሚያስ ሁሴን ከእግዚአብሔር በተቀበሉት መልእክት መሰረት ከሐምሌ 13 እስከ ነሐሴ 4 2008 ዓመተ ምህረት ለ21 ቀናት ታላቅ የጾምና የጸሎት አዋጅ አውጀዋል። ስለሆነም ከምግብና ከመጠጥ ተቆጠበን ለ21 ቀናት ከማለዳው 4 ሰዓት ጀምሮ እስከ 9 ሰዓት ድረስ በመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን በመገኘት የጾምና የጸሎት ተካፋይ እንድትሆኑ የእግዚአብሔር ሰው ጥሪ ያደርጋሉ። ያስታውሱ።